አሁን ቀጥታ እንደነደው ወደ ሰንበት ትምህርት ቤቱ መዘምራን ነው ከነሱ ጋር ሆነን እግዚአብሔርን እናመሰግነና ከዛ በኋላ እንግዲህ ፕሮግራማችንን የመቤታችንን ያዘጋጀችልን ድግስ እያጣጣመን እስከ ፕሮግራሙ ፍጻሜ ድረስ አብረን እንቆያለን እግዚአብሔር ከሁላችን ጋር እንዲሆን ያምላካችን ቅዱስ ፈቃድ ይሁንልን የመቤታችን የቅድስት ድንግል ማርያም አማላጅነትም አይለይ መዘምራኖች ወደዚህ ጋር ነውና መዝሙር እናቀርባለን በቅዱሳን ሁሉ ተራራይነት አምነን እንዘምር ባክኛ ለሁዳ ደስዋ በተና ደስዋ ለማዘ ካደለውምና ከነሽዋ የኪዳን ጽላት የተሰወረ መና
ያልተራ ድንኳን አንቺ ነ የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺ ነ ይኸው መና የተባለው ይኸው መና የተባለው በድንግል ማርያም ያደረው የእግዚአብሔር ልጁ ነ ይኸው መና የተባለው በድንግል ማርያም